అక్కాం చిర్చాన గుమాన ዞር ብለን ከዛ በኋላ ኦ ማይ ጋድ ዋው! እስቲ ሊንገራቹ እስቲ ሊንገራቹ ኦኒማኛ ወርቃለት ይላላቹ እስቲ ሊንገራቹ ኦኒ ሊባላ ናይልኝ ናይልኝ ለጭዋ ብለሽ ነይለት የሱ ጩባ የኔ መስሎ ስለታየኝ ጭንቅ ጥብብ ብሎ መውሰዷ ላስቻለኛለች። እንዲህ ከሚሰቃይ ከሚባክን ነፍሱ ከጅባይና አንጀትሽን ያርሰዋለ ያሊማ አካም ጭርታነ ጉማን እኔ የምልህ የዩቱባችን ብር ግን አይስዌር እንኳን እኔ አሁን ከዚህ ቤት ልገዛ ነው። ያ ግን ወደ ኢትዮጵያ የመግባት ሀሳብ ስላለኝ ነው እንጂ ይውል G+2 የሚገዛ ብር አለ አይስዌር ቤቱ ብቻ ያ ግን እስካሁን እኮ አንተ እኮ የምትኖረው ከመቃብር በላይ ከሰማይ በታች እኮ ነው። ልታስበላኝ ወርቃለሁ ብላ እንደ እኔ ሆምለስ ነኝ። ቤቴ እንደምታዩት መኪና ላይ ነው የምትሰቀለው። ያም እኔ የምኖርበት አይደለም፣ የሰው ቤት ተከራይቼ ነው የምኖርበት። ራሱ የኔ አይደለም። ቪዲዮ ልሰራ በእናታችሁ እያልኩ ነው የምገባው እዛ ቤት። የእኔ ቤት አይደለም። የለኝም መኖሪያ የለኝም። እኔ በዌልፌር የምተዳደር ነኝ። አሜሪካን ሀገር ወፍ የለም ማኛው ጋር ወፍ ሶሎ ዱቄት ዮኒ ማኛ አያንተን ብሎ ማኛ አይ ማኛ እና ከሌ ማኛ የጠፍተው አንተ ማኛ ስትባል አፈር ያስበላሽ አንቺ ዝሆን። ለዱቄት ዱቄት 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 ያ ዱቄት አንተ በሰውም የሰለጠንክ አይደለህም፣ በራስህም የተማርክ አይደለህም። ስትፈጠር ራሱ ስታድግ ራሱ ያ ይሄ መንገድ ጥሩ ነው ይሄ መንገድ ጥሩ አይደለም ብለህ ተኮትኩተህ ያደግክ አይደለም። ለዚህ ነው አሜሪካን ሀገር ሄደህ አብደህ ያ ፕላን ኮምፓስ የጭንቅላት ፕላን ተነጥቆ ጭውቴ ማኝ እዚህ ጋር አይጠፋም። አረ መቼም ከዚህ በፊት ስትል የነበረው ዝሆናችን ምንድን ነው ስትል የነበረው መሰላችሁ? የባሌ የኤክስ ባሌ ዘመዶች መተተኞች ናቸው፣ ጥቁር ፍየል ምናም ብቻ ነው የሚያርዱት ትላለች። ኦኬ ዛስኩ። ከዛ ደግሞ ሰማሁ እንጀራ እናቴ መተተኛ ናት፣ ጥቁር ፍየል ነው የምታርደው ምናምን አለች። እስኩ ዩ ኖ ዳት ፋን ቱ። መጣች ደግሞ ፋን የሳምሪ ባል አለ፣ የልጇ ባል ማለት ነው። እናት መተተኛ ናት፣ ጥቁር ፍየል ትወዳለች፣ በመተት ነው ምናምን የያዛችኋት ሳምሪን ትላለች። አሴድ ኦኬ የኔ ሲሆን ግን ጥቁር ፍየል አያምረኝም። ዮኒ ማኛ ለምንድን ነው ዱቄት? አንቺ ዱቄት